ሰላም ጤና ይስጥልን ተመልካቾቻችን በዛሬው አርት ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ የኢትዮጵያ ቡና ዋና አሰልጣኝ ካሳ ያራጌ ነው። ካሳ ያራጌ ጥሪያችን አክብረ እዚህ በመገኘት በተመልካቾቻችን ስም ላቅ ያለ ምስጋና ለማቅረብ ወዳለሁ። እኔም አመሰግናለሁ በዳርጋችሁ ስለጋበዛችሁ። እሺ ካሳ፣ እስቲ እንደመነሻነት የአሰልጣኝነት ህይወት እንዴት ይገለጻል? ተጫዋች ሆኖ በማሳለፍና አሰልጣኝ ሆኖ በመስራት መካከል ያለውስ ልዩነት ምን ይመስላል በሚለውን ጀምርሲ። ተጫዋች ሆነ ስታሳልፍ ያው የራስ ኃላፊነት ብቻ ነው የሚሆነው። እርግጥ ነው እንደ ቡድን ካሰልጣኙ የሚሰጥ መመሪያ ይኖራል፣ ከተጫዋቾቹ ጋር የምትነጋገረው ነገር ይኖራል። ግን ብዙ የምታስበው ስለ ራስህ ነው። አንተ ራስህ ጥሩ ሆኖ መገኘት ላይ ነው ብዙ ትኩረት የምታደርገው። በተጫዋችነት ዘመንህ ብዙ ነገሮችን የምታየው ከራስህ ብቃት አንጻር ነው፣ ጥሩ አድርጌ ያለው አይደለም ከሚለው ነገር አንጻር ነው አብዛኛውን ነገር የምታየው። እንደ ቲም አጠቃላይ ቲሙን ግምት ውስጥ ከተየ ማየት ነገር ብዙ አይኖርም። ብዙ ወደ ራስ ማድላት አለ። አልፎ አልፎ ከጓደኞች ጋር ስታወራ ወይ ከአሰልጣኝ ጋር ስታወራ ከአሰልጣኙ በሚመጣው መመሪያ መሰረት ቲሙን ለማየት ትሞክራለህ። ግን አብዛኛው እንዳልኩ ከራስ ጋር የተያዘ ነው። አሰልጣኝ ስትሆን ግን እንደ ቡድን ማሰብ ይጠበቅብሃል። አጠቃላይ ቲምህን የማየት ግዴታ አለብህ። የሚሰለፉትንም የማይሰለፉትንም ማነው አውት ኦፍ ቤንች የሚሆኑትንም ተጫዋቾች ብዙ ኃላፊነት አለው። በተለይ እንደ ቡና አይነት ቲም ሆኖ ስትሰራ ትንሽ ጫና አለው። ብዙ ደጋፊ ያለው ቲም ነው፣ የሚዲያ ትኩረት ያለው ቲም ነው፣ እንደገና ውጤት የሚፈለግበት ቲም ነው። ማለት ቡና እንግዲህ ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ከመጣበት ጊዜ ጀምሮ በአመቱ ለሻምፒዮና የተጫወተ ቲም ነው። በመጣበት አመት ለሻምፒዮና የተጫወተ ቲም ነው። ስለዚህ ቲም ውስጥ እንደዛ አይነት ነገር ሁል ጊዜ ይጠበቃል። ያ እንግዲህ የራሱ የሆነ ጫና አለው። ግን ቡናም ባይሆን ሌላም ቲም ብትሆን እንደ አሰልጣኝ ስትሆን አጠቃላይ ቲምህን የመመልከት ደግሞ እንደ አሰልጣኝ የቲሙ ጠንካራ ጎንም ደካማ ጎንም ከኔ ጋር የተያያዘ ነው ብለህ የምታስብ ከሆነ ሁል ጊዜ ቲምህን መመልከት ይጠበቅብሃል። ወደ ሌላ ሰው ጣትህን መቀሰር የለብህም። ስለዚህ ሁል ጊዜ ቲሙ ላይ የምታየውን ድክመት መጀመሪያ ከራስ አንጻር ማየት አለብህ። ቲሙ ላይ የምታየውን ጥንካሬ ሁል ጊዜ ከራስ አንጻር ማየት አለብህ። ግለሰቦች ላይ የምታየውን ድክመት ጥንካሬ ሁልጊዜ ከራስ አንጻር ማየት አለብህ። ከራስ አንጻር ስል ማለቴ ነው የምትጫወትበት መንገድ አለ፣ ተጫዋቹን የፈለክበት መንገድ አለ። እነዛን ሁሉ ግምት ውስጥ ከተህ ማየት አለብህ። ከልምምድ ሜዳና እንደገና ከውድድር ውጪም ሁልጊዜ አይምሮህን የሚስራ ነው። ልምምድ ላይ ስትሆን በራሱ ለስራው የምትሰጠው ትኩረት አለ። ግጥሚያ ላይ ስትሆን በራሱ ለስራው የምትሰጠው ትኩረት አለ። ከዛም ውጪ ግን ከነዚህም ውጪ ቤትህም ሆነ የትም ሆነ ሁልጊዜ ማሰላሰል ይጠበቅብሃል፣ ማሰብ ይጠበቅብሃል። እና እንደዛ አይነት ልዩነት ይታያል እንግዲህ በተጫዋችና በአሰልጣኝነት። ጥሩ። እንደሚታወቀው በዘንድሮ የኢትዮጵያ ፕሪሚየር ሊግ ውድድር ላይ ኢትዮጵያ ቡና ውድድሩን በሁለተኛነት ነው ያጠናቀቀው። ውጤቱ ይመጥነዋል ኢትዮጵያ ቡና? የተወሰኑ ጨዋታዎች ከተጫወትን በኋላ ለሻምፒዮና የሚገመት ቲም ነበር። እኛም ጋር የምናየው ጥሩ ነገር ነበረ። እንግዲህ የሚታዩ ስህተቶች እንዳሉ ሆነው ግን አጠቃላይ ቲም ውስጥ ይታይ ከነበረው በ90 ደቂቃ ውስጥ ይታይ ከነበረው እንቅስቃሴ አንጻር ወደ ሻምፒዮና መሄድ የሚችል ቲም እንደሆነ እኛም ጋር ያ ስሜት ነበረ። እንደገና እንግዲህ ሌላውም ጋር ያ ስሜት ነበር ብዬ አስባለሁ። ምናልባት ግን ያው ከእኛ አንጻር መናገር ስላለብን ነው። ስለዚህ ውጤቱ ስታየው መታረም የሚገባቸው ነገሮች እንዳሉ ሆነው ውጤቱ ጥሩ ነው። ምክንያቱም በኋላ ላይ እንደገና የጣላቸው ነጥቦች ወደ ሻምፒዮናው እንዳንሄድ አድርገውናል፣ ከዛ አስቀርተውናል። ስለዚህ አሁን ያረፍንበት ቦታ ተገቢ ነው ብዬ አስባለሁ። ስለዚህ የኢትዮጵያ ቡና ዋንጫ ባለመብላቱ ቁጭት ውስጥ ናችሁ ወይንስ ከዛ መማሪያ በመነሳት የተሻለ ነገር ለመስራት እያስባችሁ ነው ያላችሁት? ባለፈው ነገር መቆጨት ያለብን አይመስለኝም። ግን ከዛ ካለፈው ነገር ከታዩ ስህተቶች የምንማራቸው ነገሮች ይኖራሉ። እርግጥ በየጌሙ ከሚፈጠሩት ነገሮች ከምናያቸው ነገር ተነስተን ለማረም የምንሞክራቸው ነገሮች አሉ። በልምምድ ላይም ከተጫዋቾቹም ጋር በመነጋገር ተጫዋቾቹን ግንዛቤ በማስጨበጥ ለማረም የምንሞክራቸው ነገሮች እንደተጠበቁ ሆነው አሁንም ትኩረታችን ያ ነው የሚሆነው። ምንድን ነበር ስህተታችን? ጠንካራ ጎናችን ምን ነበር? እነዛ ስህተቶቻችንን አርመን እንዴት ነው የተሻለ ነገር ማምጣት የምንችለው የሚለው ነገር ላይ ያንን እንደመነሻ አድርገን አርመን የሚሄዱ ነገር ላይ ነው እንግዲህ ትኩረት የምናደርገው። ዘንድሮ ትክክለኛው የካሳ ያራጌ ቡድን ታይቷል ማለት እንችላለን? አንተ በምትጠብቀው መልኩ ጥሩ ነገር አለ። አንድ ነገር ግንዛቤ ውስጥ መግባት ያለበት 100% ከስህተት የጸዳ ቲም መስራት በጣም አስቸጋሪ ነው።
ኳስ ጨዋታ በየሰከንዱ ቅርጹን የሚቀያየር ነገር ነው። ቶሎ ቶሎ ማሰብ የሚጠይቅ ነገር ነው። በዛው ውስጥ የሚሰሩ ስታቶች አሉ። ባለም ላይ ያሉት ትላልቅ ቲሞችም ሻምፒዮን የሚሆኑ ቲሞች ስታያቸው ያለ ስተት አይደሉም። ልዩነቱ ምንድነው? ከተቃራኒ ቡድን ያነሰ ስተት መስራታቸው እንጂ ቲሙን በራሱ ብቻውን አውጥተ ብታየው አንድ ሁለት ብለህ የምታወጣቸው ስተቶች ይኖራሉ። እነዛ ስተቶች እንዳሉ ሆነው አንዱ ለምሳሌ የቡድናችንን ጥንካሬ የሚያሳየው ነገር በሚፈጠሩት ስህተቶች ውስጥ መሰረታዊውን ነገር ለማመልቀቅ ምናደርገው ጥረት ነበር። ያ በራሱ እንግዲህ ቲሙ ላይ የሚታየው ነገር ነው። ከቲሙ ጋር ተያይዘው ለምሳሌ የተለያዩ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች የሚያሳዩት በተዘዋዋሪ መንገድ እኛ አንድ በምንፈልገው ነገር ውስጥ መቆየታችንን ነው የሚያሳዩት። ስለዚህ ከዛ አንጻር ስታየው የምንፈልገውን ነገር በተወሰነ ደረጃ አሳይተናል፣ ግን ብዙ መታረምና መሰራት ያለበት ነገር አለ። ሙሉ ለሙሉ የምንፈልገውን ነገር አሳይተናል ማለት አንችልም። ያው እንደሚታወቀው በርካታ ክለቦች ውጤታማ ለመሆን ትልቅ ትኩረት የሚያደርጉት ስምና ዝና ያላቸውን ተጫዋቾች በማሰባሰብ ላይ ነው። አንተ በዚህ በኩል ያለህ አመለካከት እንዴት ነው? እኛ ወይም እኔ ትኩረት የማደርገው የተጫዋቹ አቅም ላይ ነው። ስም ቢኖረውም ባይኖረውም ብዙ ልዩነት አያመጣም። ስም ስላለው የማንፈልገው ተጫዋች አይደለም፣ ወይም ስም ስለሌለው የምንፈልገው ተጫዋች አይደለም። ዋናው ስም የሚኖረው አይኖረውም ተጫዋቹ ብቃት አለው ወይ፣ እኛ ለምንፈልገው ነገር ያንን ነገር ተግባራዊ ከማድረግ አንጻር የሆነ የሚታይ ብቃት አለው ወይ የሚለው ላይ ነው ትኩረት የምናደርገው። በአንድ በኩል ስም ያላቸው ተጫዋቾች ስታያቸው ያንን ስም ያገኙት ብቃቱ ስላላቸው ነው። ብቃቱ ስላላቸው ያንን ስም ያገኙት፣ ግን ስሙን ስላገኙ ብቻ ሳይሆን ያንን አሁን ያልኩን እናከብራለን። እሱም ስም ያገኙት ብቃት ስላላቸው ነው። ግን ትኩረት የምናደርገው እኛ ተግባራዊ ማድረግ ከምንፈልገው እንቅስቃሴ አንጻር ያ የምንፈልገው ነገር እዛ ልጅ ላይ ያለ ወይ፣ እንግዲህ በልምምድ የሚዳብረው ነገር እንዳለ ሆኖ እዛ ላይ ነው ትኩረት የምናደርገው። እና መኖሩም አለመኖሩም ብዙ የሚያመጣው ነገር የለም፣ ወይም ተጫዋቹን እንድናይም እንዳናይም ተጽዕኖ የሚያደርግብን ነገር የለም። ስም ያላቸውንም ተጫዋች ልናይ እንችላለን። እኛ ለምንፈልገው ነገር ይጠቅማሉ ብለን እስካሰብን ድረስ እነሱንም ከማምጣት ወደኋላ አንልም። ስም የሌለውም ተጫዋች ቢሆን ብቃቱ እስካለው ድረስ ያው ብዙ እንትን የምንለው እኛ የምናርፈው ብቃቱ አለው ወይ የሚለው ላይ ነው፣ እዛ ላይ ነው። አሁን ባለው የቡድን ስብስብ ደስተኛ ነህ? አዎ ደስተኛ ነኝ፣ ደስተኛ ነኝ። መጨመር የሚያስፈልገን ነገር ሊኖር ይችላል፣ ግን ባለው ደስተኛ ነኝ። ያው እኛም ነን ይመጥናሉ ብለን ያመጣናቸው። አዎ የመጀመሪያው ዓመት ላይ ያው እንደሚታወቀው አንተም እዛ በነበርክበት ሰዓት ላይ የተጫዋች አመላመል ላይ ሙሉ እንትኑን አልወሰድክም ነበርና፣ አሁን ባለው ግን የተጫዋች ስብስብ ላይ ሙሉ ኃላፊነቱን የምትወስደው አንተ ነህ? አዎ በመሰረቱ በፊትም ሙሉ ኃላፊነቱን የወሰድኩት እኔ ነኝ። ለምንድን ነው እኔ ነኝ ስል እነዛ ሰዎች ይህንን ኃላፊነት ወስደው ተጫዋቾችን እንዲመለምሉልኝ እነዛን ሰዎች ስመርጥ እኔ ኃላፊነቱን ወስጃለሁ። ነገሌ እኔ ያው በተወሰነ ጊዜ ስላልነበርኩኝ ተጫዋቾችን ይምረጡልኝ ስል እነዛ ሰዎች ለሚያመጡት ተጫዋች እኔ ኃላፊነቱን ወስጃለሁ፣ ያው በተዘዋዋሪ መንገድ ማለት ነው። አሁን ደግሞ እንዳልከው ሙሉ ለሙሉ እኔ ራሴ ያለሁበት። እንደሚታወቀው በአንድ ክለብ ውስጥ የሆነ የዲሲፕሊን ግድፈት ሊፈጸም ይችላል እና ኢትዮጵያ ቡና ውስጥ በሚፈጠር የዲሲፕሊን ግድፈት ተጫዋቾች ላይ የምትወስደው ውሳኔ ምን ያክል ቁርጠኛ ነው? እኔ ተጫዋቹ አንዳንድ የዲስፕሊን እርምጃዎችን ከመውሰዳችን በፊት ቅድሚያ መሰራት ያለበት ስራ አለ ብዬ አስባለሁ። ያ ምንድን ነው? ስራው መሆኑን ተጫዋቹ እንዲያውቅ እንደዚህ አይነት ስራዎች አልተሰሩም ብዬ አስባለሁ። አንዳንድ እንደ ስርዓት የተቀረጹ ነገሮች አሉ። በመሰረቱ እነዛ ነገሮች ያው ለበጎ ታስበው ነው። ተጫዋቹ ራሱን ጠብቆ ለውድድር ብቁ አድርጎ እንዲቀርብ ነው። ለምሳሌ አንዱ የካምፕ ነው፣ ተጫዋቹ በካምፕ እንዲኖር የሚደረገው ነገር። ነገር ግን የጎንዮሽ ጉዳቱ አልታየም፣ ተጫዋቹ እንዳይነቅ አድርጎታል። እኔ ምንድን ነው የማስበው ነገር ስራውን ከህይወቱ ጋር ማገናኘት ያስፈልጋል። ተጫዋቹ በስራው መተዳደር አለበት፣ በሚሰራው ስራ መተዳደር አለበት። ያ ደግሞ መሰረታዊ የሆኑ ነገሮችን ራሱ መሸፈን አለበት ብዬ አስባለሁ። መሰረታዊ የሆኑ የሚያስፈልጉትን ነገሮች ራሱ መሸፈን አለበት። ለምሳሌ አሁን ምግብ፣ መኝታ ወይ መጠለያ የሚባለው ነገር፣ እነዚህ ነገሮች መሰረታዊ ነገሮች ናቸው። እነዚህ ነገሮች በክለቡ ነው እየተሸፈኑ ያሉት። ስለዚህ ያ ነገር
በራሱ በተጫዋቹ የሚሸፈኑ ቢሆኑ ትንሽ ተጫዋቹን የማንቃት ነገር አለው። በዛ በስራው እንደሚተዳደር ያቃል። ስለዚህ ለስራው ትኩረት ለመስጠት ሊገደድ ይችላል። እንደዚህ አይነት ስርዓቶች መቀረጽ አለባቸው። ቀድም እንዳልኩ ከዚህ በፊት የተደረገው ነገር እንግዲህ ተጫዋቾች በካምፕ መቀመጥ ከጀመሩ በጣም ረጅም አመት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ከካምፕ ጋር በተያያዘ ስለ ዲሲፕሊን ጉድለት ይወራል። ያ የተቀረጸው ስርዓት ምንም ተጫዋቹን ወደሚፈልገው ነገር አላመጣውም ማለት ነው። ቆም ብሎ መመርመር ያስፈልጋል። ምንድነው ይሄ ነገር ጉዳቱ ጥቅሙ? ተጫዋቹን ወደ ስርዓት አለማምጣቱ ብቻ ሳይሆን እንዳልኩ ተጫዋቹ እንዳይነቃ አርጎታል፣ ስራው መሆኑን እንዳያቀ አርጎታል። ስለዚህ በመጀመሪያ ደረጃ ተጫዋቹ የተያዘበትን ነገር ቁጭ ብሎ ማየት ያስፈልጋል። ምናልባት ያ እንዳይሆን ተጽዕኖ ያደረገበትና ከዲሲፕሊን ጋር በተያያዙ ለሚፈጠሩ ችግሮች ምክንያት የሆነው ያ ከሆነ መጀመሪያ ተጫዋቹን በዛ ከመጠየቃችን በፊት ከዛውስ ማውጣት መቻል አለብን። ለአንዳንድ ዲሲፕሊን ችግር ምክንያት የሆኑትን ነገሮች መጀመሪያ መፈለግ ያስፈልጋል። ከነዛ ነገሮች አውጥተን ከዛ በኋላ ሌሎች ደንቦችና ስርዓቶችን ቀርጸ ተጫዋቹን እኔ አቅድሜ አልተሰራም ነው ትንሽ ስራው በባህሪው ተከታይ ያለው ይሄ ስራው እና አንዳንድ ጊዜ ለሌላ ግሩፕ ለራስ ሳይሆን ለሆነ ግሩፕ የምትጫወት እስከሚመስል አይነት ነገር በደንብ አጥርተህ እንዳታይ እንደዛ አይነት ተጽዕኖ ስላለው ያ መስተካከል አለበት ነው የምለው። ለዚህ ነው አንዳንድ ጊዜ ዲሲፕሊን ጉድለት ሲኖር በምክር በምናምን ተጫዋቾችን በመታገስ ስራቸውን እንዲያከብሩ የሚጫወቱት ለራሳቸው እንደሆነ ያን ነገር ማየት መመልከት እንዲችሉ ብዙ ምን መክረው ነገር አለ። ያ ነገር አልተስተካከለም ብዬ ስለማስብ ነው። ግን ያ ደሞ እንደሚባለው ያን ያህል ብዙ የዲሲፕሊን ጉድለት የለም ቡድናችን ውስጥ። አንዳንድ የሚታዩ ዲሲፕሊን ጉድለቶችን በመምከር በምን ያስተካከልናቸው ነገሮች አሉ። ወደፊት የተሻለ ነገር አሁን ካልኩ ከዚህ ተጫዋቹ ከሚያዝበት ነገር ጋር የተስተካከለ ነገር ካለ የተሻለ ነገር ይኖራል ብዬ አስባለሁ። ግን ተጫዋቹ የሚፈለግበትን ነገር ለማድረግ የሚጠየቀውን ነገር አግባብ የሆነ የሚጠየቀውን ነገር ስርዓት ይዞ መጫወት አለበት በሚለው ነገር ግን አምናለሁ። ጥሩ። እንደሚታወቀው ወደ ኢትዮጵያ ቡና ተመልሰህ የመጣኸው ለሁለተኛ ጊዜ ነውና በ1995 ዓ.ም ከቡድኑ ጋር ተለያይተ ነበርና ምክንያቱ ማወቅ ይቻላል? በዛን ሰዓት ከቡድኑ የለቀቅበት ምክንያት? ምክንያቱ ወደ መጨረሻ ላይ የተነሱ ጥያቄዎች ነበሩ ከክለቡ። ይሄ የምትጫወትበት መንገድ መተው አለብህ የሚል የተነሳ ጥያቄ ነበረ። በዛ ላይ ትንሽ ተነጋገርንበት። ከዛ እኔ ማምንበት መንገድ ልጫወት የተሻለ ውጤት ያመጣል የማምንበት ነገር ልጫወት ካልሆነ ኃላፊነቱ እኔ ተጠያቂ ሆንበታለሁ የሚለው ግን ትንሽ የተለያዩ ሐሳቦች ነበሩ ክለቡና እኔ ጋር። መጨረሻ ላይ ክለቡ እኛ በመንደል መንገድ መሄድ አለብህ የሚል ትንሽ ጠንከር ያለ አቋም መጣ። አንተ የምትከተውን ስልጣን አንተ ማስቀየር ማለት ነው። ያው እኔ ደብዳቤ ጽፌ ያስገባሁ መጨረሻ ላይ ደብዳቤ ጽፌ ያስገባሁት ምንድን ነው፣ ኦኬ በዚህ እናንተ በምትሉት መንገድ እንድጫወት የሚፈለግ ከሆነ ኃላፊነቱን መውሰድ አለባችሁ የሚል ደብዳቤ ጽፌ ያስገባሁ። ደብዳቤውን ጽፌ ባስገባሁ በተወሰነ ቀን ውስጥ በስልጠና ስራ ውስጥ ድርሻ የሌለውን የስራ አመራር ቦርዱን ኃላፊነት ውሰዱ በማለቱ ይላል አንደኛው ነጥብ ማለት ነው። እኛ በምንፈልገው መንገድ ሂድ ይሉሃል። እንደገና እናንተ በምፈልገው መንገድ መሄድ ካለብኝ ኃላፊነት ውሰዱ የሚል ጥያቄ ሳቀርብ አሁን ያልኩን አይነት በማለትና እንደገና ተጫዋቾቹ ከዲሲፕሊን ጋር በተያያዘ ያኔ የራሴ አቋም ስለነበረኝ ማለት ነው። ብዙ እንግዲህ በካምፕ እንደሚገባኝ አንተ ልክ ነህ። ምክንያቱም የራስን ስልጠና ትተህ በዚህ ግባግ ማለት ስለዚህ ሌላ ስልጠና አማራጭ አላቸው ማለት ነው አላቸው። ስለዚህ ኃላፊነት መውሰድ ነበረባቸው ግን ያው ምክንያት ነበር የተፈለገው ይመስለኛል። በአንድ በኩል እንግዲህ ሁለቱ አይጣጣምም። በዚህ መንገድ ሂድ ማለትና እንደገና አንተ በዚህ መንገድ ሂድ ስትለኝ ሂድ ለምትለኝ ነገር ተጠያቂ መሆን መቻል አለብንና፣ ሌላው ደግሞ ያው ከዲሲፕሊን ጋር በተያያዘ ተጫዋቾቹን ያው ዲሲፕሊን እንዳይሆኑ አድርጋል በሚል ደብዳቤው ላይ ተጻፈው ይሄ ነው። በዚህ ምክንያት ከቲሙ ጋር ተለያየ። አሁን ስላነሳልኝ ነው። አሁን አንተ ካሴ አራጌን ከሀገራችን አሰልጣኞች ለየት የሚያደርገው ነገር አለ የሚባል ነገር አለ። አሁን ኢትዮጵያ ቡና የሚያዝ ሳይሆን ለየት የሚያደርገው የራሱን የቻለ ከሌሎቹ አሰልጣኞች የተለየ ስልጠና እንትን አለው ይባላል። ልክ ናቸው? ይሄ ትክክል? ከሌሎቹ የተለየ ተብሎ በጣም ባይጋነን ጥሩ ነው ብዬ አስባለሁ። ምናልባት ሌላም ስሜት እንዳይፈጥር ግን ምንድን ነው በእኛ ተጫዋቾች አቅም ምንድን ነው ማድረግ የምንችለው? እኔ ኳስ ጨዋታ መለኪያው እኛ ኳስ ጨዋታ እንዴት እንጫወት ብለን ስናስብ መለኪያው የእኛ ተጫዋቾች አቅም ነው መሆን ያለበት።
አውሮፓ የደረሰበት ወይ ሌላው የደረሰበት አይደለም። ምክንያቱም በኋላ መጨረሻ ላይ የምትፈልገው ነገር ተግባራዊ ለማድረግ የራስን ተጫዋቾች ዘን ወደ ቢዳ የምትመጣው። ስለዚህ በእነሱ ልክ በእነሱ አቅም ያው ብዙ የሚነሱ ጥያቄዎች አሉ። በእነሱ አቅም ሲባል ምን ማለት ነው? ብዙ የሚነሱ ነገሮች አሉ። ግን በእኛ ተጫዋቾች አቅም መሆን አለበት። እያንዳንዱ መጫወት የምንፈልግበት መንገድ፣ የኳስ አጠቃቀማችን፣ የኳስ ፍሰቱ፣ እያንዳንዱ ነገር የኛ ልጆች አቅም ግንዛቤ ውስጥ የከተተ መሆን አለበት። ዋናው መሰረታዊ ነገር ይሄ ነው። እዚህ ጋር እናጽዳውና ሁሌ ስለሚባል ስለምሰማው ነው። ስለዚህ ያንተ የስልጠና ሂደት ሳይንሳዊ ስልጠና የሚባለው ነገር አይደግፍም ማለት ነው? ሳይንስ እዚህ ላይ ትርጉም የለውም የሚለው አመለካከት በአንተ ስልጠና ውስጥ እውነት አለ? እንግዲህ ሳይንስ የሚባለው ነገር ፋይናል የተረጋገጠ ነገር ነው። ይሄ ነገር ሳይንሳዊ ነው ሲባል የተረጋገጠ ነገር ነው፣ ያው ማረጋገጫ ያለው ነገር ነው። ይሄ ከሳይንሳዊ ነገር የራቀ አይደለም፣ ወይም ከዛ የተለየ ነገር አይደለም። በመጀመሪያ ደረጃ ሳይንሳዊ የሚለው ነገር ምንድን ነው የሚለውን መፍታት የሚያስፈልግ ይመስለኛል። ምንድን ነው አሁን ሳይንሳዊ ሲባል? በቃ የተረጋገጠ ነገር ነው፣ የሆነ ወይ ጥናት ተደርጎበት በዚህ መልኩ ይሄ ነገር ቢደረግ ተብሎ አንድ የሆነ ማረጋገጫ ላይ የደረሰ ነገር ነው። ለእኛ ማረጋገጫው ተጫዋቾቹ ናቸው። ተጫዋቾቹ በምን አይነት የኳስ ፍሰት ውስጥ ነው ያላቸውን አቅም ማሳየት የሚችሉት? ምንድን ነው የሚቸግራቸው የኛ ልጆች? ያ የሚቸግራቸው ነገር እንዴት ነው ሊታረም የሚችለው? ለምሳሌ ያለ አሁን ብዙ ጊዜ በአየር ላይ ከሚመጡ ኳሶች አንዱ የሚነሳ በብሔራዊ ቡድንም በክለቦች በተለያየም ይነሳል፣ በዛ በኩል ችግር እንዳለብን። ኦኬ እንግዲህ ከተቃራኒ ቡድን ጋር በአየር ላይ የሚመጡ ኳሶችን ዘለው ለመግጨት ወይ ለመውሰድ የመሳሰለውን ነገር ለማድረግ በዛ የተሻሉ የተባሉ ተጫዋቾች ተመርጠዋል፣ በዛ በኩል ብዙ ስልጠና ሰጥቷል። ዛሬም ግን ስለዛ ችግር ይወራል። ስለዚህ በዛ መንገድ ችግሩን መቅረፍ ካልተቻለ፣ በዛ መንገድ የኛ ልጆች የሚቸግራቸው ከሆነ ለምሳሌ ሌላ መንገድ አለ ወይ የኳሱ ፍሰት ወደዛ እንዳይገባበት የምናደርገው? ሌላ እድል አለን ወይ? ምክንያቱም የኳሱ ፍሰት ወደዛ ውስጥ በገባ መጠን ነው እዛ ውስጥ ያለ ብቃት የሚታየው፣ ወይ ትበልጣለህ ወይ ትበለጣለህ። ስለዚህ ወደ ሌላ መንገድ መቀየር እንችላለን ወይ ወደዛ ውስጥ እንዳይገባ? ስለዚህ ሀገራችን ውስጥ ያሉት ተጫዋቾች በጠቅላላ በዚህ የተቀረጹ ናቸው ማለት እንችላለን? እንደዛ ደግሞ ከሆነ አሁን ያለው የስልጠና ስርዓት ተሳስቷል ወደሚለው ያስኬደናል ወይ? እኔ እንግዲህ አሁን ስለ ማውራት የምችለው ስለ ራሳችን ነው። ግን ምንድን ነው ሁል ጊዜ ለምሳሌ ያህል አጫዋትህን ካሉ ተጫዋቾች ተነስተ ነው የምትቀርጸው የሚል ነገር አለ። ስለዚህ ሁል ጊዜ መጫወት የምትፈልግበት መንገድ ወይም የምትሰጠው ስልጠና የትም ይሁን የትም የተጫዋቾችን አቅም ያላገናዘበ ከሆነ እነሱ መነሻ ያደረገ ካልሆነ ውጤታማ መሆን ከባድ ነው ብዬ ነው የማስበው። እኔም የምሰጠው ይሁን ሌላ ሰውም የሚሰጠው ይሁን የነዛ ልጆች አቅም መነሻ ያደረገ መሆን አለበት። የፈለገው አይነት ሀሳብ ቢኖርህ ለዛ ሀሳብ ሰው መፈለግ አይቀርም። ያንን ሀሳብ መሬት ላይ ለማውረድ ለዛ ሀሳብ የሚሆን ሰው መፈለግ አይቀርም። ስለዚህ ይሄ ማለት በተዘዋዋሪ መነሻ ተጫዋቹ ነው። ስለዚህ የተጫዋቹን አቅም በደንብ እያንዳንዱ ነገር በኳስ ስትይዝ በመጫወት ሂደት ውስጥ ይሁን ኳስ ስታጣ በመከላከል ሂደት ውስጥ ይሁን ማድረግ የምትፈልጋቸው ነገሮች ሁሉ የልጆቹን አቅም በደንብ ታሳቢ ያደረገ መሆን አለበት። የምትሰጠውም ስልጠና ሜዳም ላይ መተ ተግባራዊ ማድረግ የምትፈልገው ነገር ያንን ታሳቢ ያደረገ ካልሆነ ችግር አለው ነው የምለው። ምናልባትም አሁን የሚባለው የስልጠና እንትን ወይም ጂኬ የሚባለው የስልጠና ሂደት ወይም አንተ የምታስበው የስልጠና ሂደት እንደሚባለው የገነንና የካሳዬ የጋራ የጥምር ሀሳብ ነው እንጂ ፕራክቲካሊ የሚታይ አይደለም ብለው የሚያስቡ ወገኖች አሉ። እንደዛ እስከሆነ አሁን በስልጠናው ሂደት ላይ ተጋግዛችሁ ነው የምታሰለጥኑት ማለት ኢትዮጵያ ቡናን? ይህ እንግዲህ ሀሳቡ ከዚህ በፊትም ተናግሬያለሁ። ያው መነሻው የገነነ ነው። ያው ከረጅም ጊዜ በፊት እንግዲህ 1981 ከዛ ጊዜ ጀምሮ ያው ሀሳቡን ሼር አድርጎኝ ስናወራበት የነበረው ነገር ነው። ይሄ በሀሳብ ደረጃ ያለ ነው መሬት ላይ ወርዶ ተግባራዊ የሆነ አይደለም የሚለው ነገር እንግዲህ መሬት ላይ ወርዶ ተግባራዊ ለማድረግ እድሉን ስታገኝ ነው። እድሉን ስታገኝ ስልህ ወይ በአሰልጣኝነት ያንን ኃላፊነት ተረክበ ስትሰራ ነው። እኔ እንግዲህ በ1995 ቡናን አሰልጥኛለሁ። በዛ ሰዓት ያንን ነገር ለመተግበር የተደረገ ጥረት አለ። ከዛ በኋላ ከቡና ጋር ያው ቅድም እንዳልኩት ተለያይተናል። ከዛ በኋላ ሌላ ተስፋ ለኢትዮጵያ የሚል ቡድን አቋቁመን እዛ በበቂላ የሚጫወት ያኔ ፎርማቱ
ሁለተኛ ዲቪዚዮን አንደኛ ዲቪዚዮን እንደዛ አይነት ነበር ብቻ እዛው ውስጥ ከታች ጀምረን እዛው ውስጥም ተግባራዊ ለማድረግ ተሞክሯል። ከዛ በኋላ እንግዲህ ያሁን ወደዚህ ወደ ስልጣና ውስጥ ከመጣው በኋላ ነው እንዳልኩ ያው ድሉን ስታገኝ ነው ያንን ነገር ለመስራት የምትሞክረው። የሚታዩ ነገሮች አሉ፣ አከራካሪ የሆኑ ጥያቄ የሚነሳባቸው ነገሮች፣ ይሄ ባይሆን ይሄ ቢሆን አንድ የሆነ የሚታይ ነገር ስላለ ነው። በተለየ መንገዱ ጥያቄዎች እየተነሱበት ያለው ስኬታማ የሚሆን አይሁንም አንድ የሚታይ ነገር አለ። ያለበለዚያ ከሌሎች ቲሞች ጋር እንደሚነሳው አይነት ተመሳሳይ ነገር ነው ሊነሳ የሚችለው። በተለየ መንገድ እዚህ እንቅስቃሴ ላይ ምንም ጥያቄ መነሳት አልነበረበትም። በተለየ መንገድ ጥያቄዎች እየተነሱ ያሉት እንዳልኩ አንድ የሆነ ከነስተቱም ይሁን ጥሩ ነው ከሚባለው ይሁን በበጎጎኑም ይሁን በጎ ባለው ነገጎኑም የሚታይ ነገር ስላለ ነው። ስለዚህ የወረደ ነገር አለ፣ የወረደ ነገር በተወሰነ ደረጃ የሚታዩ ነገሮች አሉ። አሁን ሳይሆን በፊት በ1995ም ነበር። ለምሳሌ አንድ በ1995ም ቲም ውስጥ የሚታዩት ነገሮች ይነቀፉ የነበሩት ነገሮች ዛሬ ተቀባይነት ያገኙ የመጡት ነገሮች፣ ለምሳሌ ግብ ጠባቂን መጠቀም፣ ግብ ጠባቂ በእጁ ከመያዝ ውጪ አንዱ በእግሩ የሚጫወት የእንቅስቃሴው አካል ለማድረግ የተሞከረበት ነገር ነበር። ያ በወቅቱ ተቃውሞ ነበር። ዛሬ እንግዲህ በአውሮፓ ደረጃ ሌሎች ትላልቅ ቲሞች ያደረጉት ሲመጡ የግድ መቀበል ግድ ሆነ እና የወረደ ነገር በተወሰነ ደረጃ የሚታይ ነገር አለ። ስልጣናውን በተመለከተ ተጋግዘን አይደለም እንሰራው፣ ግን ስለ እንቅስቃሴው ስላለው ነገር ልናወራ እንችላለን እናወራለን። አይደለም ከገነ ነገር ከሌላም ሰው ጋር ከቡናም ደጋፊ ሊሆን ይችላል፣ የቡናም ደጋፊ ካልሆነ ሰው ጋር ልታወራ ትችላለህ። ከሱ ጋር ግን ሞር ግንዛቤው ምንትኑም ስላለው በጥልቀት ልናወራ እንችላለን። በተረፈ ግን ሌላ የሚባለው ነገር ላይ ተጋግዘን አይደለም እንሰራ። የተሰጠኝ ኃላፊነት አለ፣ ቡድኑን በማሰልጠን ያን እንሰራለን። በሀሳቡ ላይ በመነጋገር ግን እንነጋገራለን። አሁን ካቀረባቸው ሀሳቦች መካከል ለምሳሌ ክል ባለፈው ሬዲዮ ላይ ቀርቦ ሲናገር ሰምቻለሁ እና ፋና ላይ ይመስለኛል ስልጠናውን በውሻ መስጠት ይቻላል የሚልበት ነገር ሀሳቦችም ቀርቧል። ይህን ሀሳብ ሼር ታደርገዋለህ? አረገዋለሁ። ውስጡ መፈታት ያለባቸው ነገሮች እንዳሉ ሆኖ በመጀመሪያ ደረጃ የተባለበት መንፈሱን ማግኘት ተገቢ ይመስለኛል። አሁን አውሮፓዎች ቢያመጡት ለመቀበል አይቸግረንም፣ በውሻ መስጠት አይቸግረንም ለመቀበል። እርግጠኛ ነኝ ቢያመጡት እንቀበላለን። ያውም ስንቀበል ሳንጠይቅ ነው የምንቀበለው፣ ጠይቀን ሳይሆን ሳንጠይቅ ዝም ብለን ነው የምንቀበለው። ለምሳሌ ያለ አሁን አይተህ ከሆነ የአውሮፓ ጨዋታዎች ላይ ቅጣት ምት ሲመታ ከኋላ የሚተኛ ሰው አለ፣ ከፊት አጥር የሚሰሩ ሰዎች አሉ። እነዛ አጥር የሚሰሩ ሰዎች እየዘለሉ ስለሚሸፍኑ ከስር እየመቱ የሚያገቡ ተጫዋቾች መጡ። እነዛ ከስር መጥተው እንዳያገቡ የሚያስተኙት እኛ ሀገር ይህንን ብታደርግ በጣም ከባድ ነው የሚሆነው መጀመሪያ። አሁን ግን እኛ ሀገር ይህን ብታደርግ ቀላል ነው፣ በውጭ ዓለም ስለታየ ማለት ነው። ለምሳሌ ያኔ ትሬኒንግ ላይ የሞከርኩት ነገር ነበረ። የሞከርኩት ነገር ምንድን ነው? የማዕዘን ምት የሚመጡ ኳሶች አሉ ከማዕዘን። በዛ የኛ ልጆች እንዳይቸገሩ ለምሳሌ እዛ ጋ ሄደ 9-15 የሚቆም ሰው አለ 9-15 ይፈቀድልሃል። ግን እሱ እጅ ላይ የሚቆም ሰው ከኋላው ሌላ ሰው የሚቆም ኳሱ እንዳያልፍ ማለት ነው፣ ወደዚህ እንዳይመጣ ከማዕዘን የሚመቱ ኳሶች። እንደዚ አይነት ነገር ፕራክቲስ ላይ ሞክረን ነበር። ግን ትንሽ አስቸጋሪ የሆነው ምንድን ነው? ይሄኛው የሚሸከመው ሰውዬ ያኛው ጫማው ጡት ስለሆነ ትንሽ ተሸክሞት ለማቆየት እጁን ያመዋል። እንደዚህ አይነት ነገር ለምሳሌ አንዳንድ ነገሮች አሁን ቢመጣ አይቸግረንም። እኔ አሁን ለምንድን ነው የማነሳው? ምን ለምንድን ነው የተባለው? ምን ተፈልጎ ነው የተፈለገው ነገር? በተለያዩ ኢንተርናሽናል ጌም ላይ በጣም ነው በፍጥነት ነው ላይ የሚመጡብህ ተጫዋቾችም ስላየሁት ማለት ነው። በጣም ቶሎ ነው የሚመጡብህ በፍጥነት። ስለዚህ አንተ ይሄ አጸፋ የመመለስ ፍጥነትህ ከኳስ ቁጥጥር ጋር ነገሮችን ቶሎ ማኔጅ ከማድረግ ከመቆጣጠር ጋር ተያይዞ በጣም ፈጣን መሆን አለበት። ያለበለዛ እኔ ገና ነገሬን ሳልጨርስ አንተ ከደረስክብኝ ችግር ውስጥ ነው የምገባው። ጓደኞቼንም መምረጥ አልችልም፣ አንተንም ገና አልተቆጣጠርኩም፣ ኳሱ የመበላሸት እድሉ የሰፋ ነው። ስለዚህ በውሻ ሲባል በጣም በፍጥነት ነው የሚመጡ ውሾች፣ በጣም ቶሎ ላይ ነው የሚመጡ በጣም ፈጣኖች ስለሆኑ። በዛ ላይ በጣም እንትን ናቸው፣ እንደ ሰው አይደሉም፣ በጣም ፍሌክስብል ናቸው። ቶሎ ነው ላይ የሚመጡብህ። ለዛ ነገር በፍጥነት ለሚመጣብህ ነገር ቶሎ ምላሽ የመስጠት ነው የእግርህ ቅልጥፍና፣ የአእምሮ ቶሎ የማሰብ እንደዚያ ነገር ውስጥ ትገደዳለህ። ግን ቅድም እንዳልኩ እዛ ውስጥ አንዳንድ ሊነሱ የሚገባቸው ጥያቄዎች እነዚህ እንዴት ሶልቭ እናደርጋቸዋለን? ለምሳሌ ሰው ሲመጣብህ በፍጥነት ከመጣብህ ባላንስ ያደርጋል። በፍጥነት መምጣት ብቻ ሳይሆን
በዚህ በኩል ቴድ ነው የካሰብኩኝ ባላንስ የማረጋል ውሻው ግን ዝም ብሎ ቀጥታ ነው የሚወጣብ ምናልባት እንደሰው ባላንስ ላይ ያረግ ይችላል ሌላ አይታ ላይ ነው እሱ አስተሳሰባችሁ ስኩል መታሰባለ እሱን እኮ ነው የሰው አስተሳሰብ ነው ውሻ አስተሳሰብ እኮ ነው እሱን አንድ ምታዳብረው ነገር አለ ለምሳሌ ውሻው በጣም በፍጥነት ሲመጣብህ አቶሎ አንድ ነገር ማረጋ አለብህ ኳስህን ማሸሽ አለብህ ወይ አንድ ነገር ማረጋ አለብህ ቶሎ በፍጥነት የመምጣቱ ላይ ጥያቄ የለው ከሰው በተሻለ በፍጥነት ይመጣባል ነግራቱ ላይስ ለምሳሌ አከል አሁን እንደምትሉት ከውሻ በውሻ ስልጣና ላይ ለምስራት ሞክራለ ለምሳሌ አከል አንድ ውሻ ወደ አንተ ጋር ወጥቶ ሲመጣ አንተ ለማጥቃት ነው እንጂ ለማጥቃት ሲመጣ አንተ ምንድነው ለማጥቃት ኳሱን ለመንጠቅ እሺ በዛ ደረጃ ለምሳሌ እኮ እንደዛ ከሆነ መጋታ ያስፈልጋል ለሊያጥቆም ይመጣሉ እኮ ከውሾች ጋር ግን ውሻ በዛ ደረጃ ላይ ለማጥቃት በጣም እንተ ነው ብዙ ዋጋ ያስከፍልም ሁለት እሱ ቀጣይ ስራ ነው የሚሆነው አሁን የመጀመሪያው ምንድነው አላማው ነው የታሰበው ነገር ምንድነው ነው አሁን እንዳልከው የሚነሱ ጥያቄዎች ይኖራሉ ኦኬ ይሄንን እናዳብራለን በውሻው ግን አንዱ ከዚህ አላማ አንፃር ውሻው እንዲሰራ ውሻውን የማሰልጠን ስራ ሌላው ቀደም እንዳልኩ ደግሞ ውሻው ሲመጣብህ ዝም ብሎ ቀጥታ ነው የሚመጣብህ አንተ ከዚህ ወደዛ ኳሱን ፓስ ብታረግ ወደዛ ነው የሚሄደው ለምሳሌ መጥቶ ሰው ሲመጣብህ በፍጥነት ከመጣ በኋላ በዚህ መንገድ ልትሄድ ትችላለህ ብሎ መንገዱንም የመዝጋት ነገር አለ አሁን የማሰብ ልዩነታቸው ነው ልታይ የምትችለው በፍጥነት ግን ከመምጣት አንፃር ከሰው ልጅ ውሻው ነው በጣም በፍጥነት ቶሎ የሚደርስብህ አንተ ላይ እኔ ከዚህ ወደዛ ፓስ ባደርግ ያንን ኳስ ለመውሰድ እዛ ኳስ ላይ ለመድረስ ሰውና ውሻ ቢነሱ ውሻው ቀድሞ ይደርሳል ምንም ጥያቄ የለው ስለዚህ አንተ ቶሎ እዛ ጋር ጣጣህን መጨረስ አለብህ ማለት ግን ለሌላው ምስም ይገባ ያንተ ስልጣናንትን በዚህ እንደዚህ አይመስለኝም ምክንያቱም ተጋግዘ ኳሱን ተቀባብለ የሚሄድ ጉዳይ ነው አይደለ ለምሳሌ አከል እኔ አሁን ለምሳሌ እንደዚህ ነገር ቢመጣብኝ ወደ የሚመጣልኝ አጠገብ ያለው ሰው ኳሱን ማቀበል ሊሆን ይችላል ውሻ ግን ሲመጣብኝ አክሲደንት ሊሆን ስለምፈራ መሸሽን ወይ መሮጥን ነው የምመርጠው ወይንም ደግሞ ከፍጥነትም ጋር የተያያዘ ነው ብዬ ስለማላስብ ነው ጥሩ እኮ ነው መሸሽም የምትፈልግ ከሆነ ጥሩ ነው እንደዛ መፍራት ቶሎ ጣጣ እንድትጨርስ ያስገድድሃል መጥቶ አክሲደንት ያደርስብኝ ያልካልክ ቶሎ እዚህ ጋር ነገርህን መጨረስ አለብህ ማለት ነው እሱ ከመድረሱ በፊት ላንተ የሚሰጥህ ስራ አለ ይሄን ኳስ ኮንትሮል አድርገህ ፓስ ማድረግ ነው ውሻው በፍጥነት ስለሚመጣ በአንተ ሁለት ነገር እያሰብክ ነው አንድ ኳሱ ውሻውን ማን ውሻው ኳሱን ሊወስድብኝ ነው ሁለት ሊጎዳኝም ይችላል ነው ስለዚህ ያ ምን ውስጥ ነው የሚከትህ ነው ያ የሚከትህ ቶሎ ነገርህን ጨርሰ መሄድ አለብህ ማለት ነው ቶሎ ኮንትሮል አድርገህ ፓስ አድርገህ መሄድ አለብህ ኳስን ተቆጣጥረ ምክንያቱም እንደውም አንተ አይነሳው ሐሳብ ጥሩ ነው ምልህ ምንድነው ተጫዋቹ ተጨማሪ የቤት ስራ እየተሰጠው ነው ማለት ነው መጀመሪያ ኳሱ ስለማሸሽ ነው ቀጣይ ግን ውሻው ጉዳትም ሊያደርስብኝ ይችላል የሚል ስጋት አለ ማለት ነው ይሄ ፈጣን የሆነ ምላሽ እንዲሰጥ ያስገድደዋል በአይምሮም በኳስ ቁጥጥርም በማቀበልም ፈጣን የሆነ ምላሽ እንዲሰጥ ያስፈል እንግዲህ የውሾቹ መሰልጠን እንዳለ ሆኖ ማለት ነው ውሾች ዛሬ አንዳንድ ምናልባት ሾው መታይ ከሆነ ታይሚንግ ተጠብቀው ካሰልጣኞቻቸው ጋር ሲደንሱ ታያለ ስቴፑን ተጠብቀው ማለት ነው ይሄ እንግዲህ በብዙ ስልጣና ውስጥ የሚሆን ነገር ይሰለጥናሉ ያ እንግዲህ ጊዜ የሚፈልግ ጉዳይ ሊሆን ይችላል ግን እኔ ምን ላይ ነው ትኩረት ያደረኩት ምንድነው የተፈለገው ነገር አሁን ሐሳቡ ምንድነው በፍጥነት ነው የሚመጡብን በጣም በፍጥነት ነው የሚደርሱብህ ላይ ገና ኮንትሮል ከማድረግ በፊት ደርሰውባል ላይ ስለዚህ በእንደዛ አይነት ነገር በጣም ፈጣን በሆነ ነገር መስራት አንተ ጋር ይሁን ነገር እንድታዳብር ያረጋል እንዲያስገድድህ ያረጋል እኔ ለምሳሌ አልቃስ ብዬ የምመጣብህ ከሆነና ሌላ ሰው በፍጥነት የሚመጣብህ ከሆነ ያንተ ምላሽ እኩል አይሆንም በፍጥነት ለሚመጣብህ ሰው ምላሽ ፈጣን መሆን አለበት ያለበዛ ኳሱ ልትነጠጥ ይችላል ሊበላሽ ይችላልና እኔ እንትኑን ማግኘት ጥሩ ነው ብዬ ነው ማሰው ምንድነው የታሰበው ነገር ያው ግዴታ ይሄ ነገር ሌሎች ሊያመጡት ይችላሉ የግድ ከነሱ ይምጣ አይደለም አንዱ ችግር እኮ እሱ ነው ቀደም እንዳልኩ የደረሱበት ደረጃ ስላለ አውሮፓኖች በጣም ብዙ ጥሩ ነገር አለ ከነሱ ምን ወስደው ምንም ጥያቄ የለም ግን ቀደም እንዳልኩ አንዳንድ ነገሮች ሲመጡ ጥያቄ እንኳን አንነሳበት ከዛ ስለመጣብቻ ዝም ብለህ ተቀበለን ነው የምንቀበለው ስለዚህ ነገ ይሄ ነገር ከነሱ ቢመጣ ምንም ጥያቄ ሳናነሳ ነው የምንቀበልበት ያደነቀን ጥያቄ ሳናነሳ ነው የምንቀበልበት ስለዚህ እንደዛ አይነት ሐሳቦች ሲነሱ ጥያቄ መነሳቱ ተገቢ ነው ግን ምንድነው የተፈለገው ነገር ምንድነው የሚለው ነገር ጎን ለጎን ማየት ግዴታውን በውሻን ሰልጥን ሳይሆን እንደዚህ አይነት ፈጣን አንትሮች ሲመጡ ምን ማድረግ አለብን የሚለው ነገር በዛ ውስጥ እንፈትሸው ነው አዎ መሰለኝ እንደዛ ካስፈለገ በውሻን ሰልጥን ይችላል እኮ የሰለጠነ ውሻ ካለ ቶሎ ሲመጣብህ ምናልባት አንዳንድ ታያላችሁ ይያስባሉ አንዳንድ ፊልሞች አሉ አሁን እንደ ሜሲ አይነት ከራሱ ቤት ውስጥ ካለው ውሻ ጋር የሚሰራውን ነገር ታያላችሁ ነገሩ ዝም ብሎ ለፈንም አይነት ነገር ሊሆን ይችላል ግን እንዴት ቶሎ ውሻው እንደሚመጣበት
በውሻውነት ላይ ያሳለፈ የሚጫወተው ነገር አለ ግቢ ውስጥ ነው ውሻው እንዴት ቶሎ ያቻው ኳስዋን ለመውሰድ እንዴት ቶሎ ቶሎ እንደሚመጣ እዛ ውስጥ እኮ እሱ እንግዲህ ምን አልባት ዝም ብሎ ለጨዋታም ይሆናል የሚያረጋው ግን ዝም ብለ ለጨዋታ በመታረገው ነገር ውስጥ ይሆነ የምታዳብረው ነገር አለ እና ይረዳሃል ተቀማለው የለውም የሚለውን ነገር ነው ማየት ያለብን ኦኬ አንዳንዴ ደግሞ ሰው አስቦ የሚያረጋው ነገር ውሻ ማያስበው ነገር ካለ ይሄን ጉድለት ደግሞ እንዴት እንሸፍነው እሱ ነው ቀደም ያልኩ አዎ የሚለው ነገር አንድ ነገር ካገኘህበት ኦኬ አንድ ነገር ከዚህ ታዳብራለህ ሌላው ነገር ቀደም ስጀምርም ያልኩ አንዳንድ ጥያቄ ሊነሳባቸው መልስ ማግኘት ያለባቸው ነገሮች እንደተጠበቁ ሆነው ግን ማንከደው ነገር አንተ ቶሎ ቶሎ ለነገሮች ምላሽ እንድትሰጥ ያስገድዳል ውሻው ያስገድዳል በፍጥነት ስለሚመጣብህ እንደ ሰው ልጅ አይደለም ያለው ፍጥነት ውሻው የተሻለ ፈጣን ስለሆነ አንተ ለዛ ነገር ቶሎ ምላሽ ከመስጠት አንፃር የምታደብረው ነገር አለ ይሄ ምንም ጥያቄ የለው ግን አንተ የጨዋታ ፍልስፍና እንደዛ ነው ወይ ነው ለምሳሌ አክል ገብቶኛል እኔ አሁን በጣም እንደዚህ ነገሮች በጣም ፍጥነትን ይጠይቃሉ አሁን የእናንተ የጨዋታ ፍልስፍና ጋር ግን ያን ያክል ፍጥነትን እንደው የሚያበረታታ አይደለም ለምሳሌ አክል እንደዚህ አይነት በጣም ሩጫ ያለባቸው ውድድሮች ቅድም ካነሳን ከሳይንስ ጋር የሚሄድ ነው የእናንተ ደግሞ ቅድም እንዳልኩ ከበረኛ ጀምሮ ተጋግዞ የሚሄዱ እንቅስቃሴ በጣም ትንሽ ስሎ ነው ሁለቱ ነገሮች አይጋጩም ትንሽ ካሴ አይጋጩ ለምሳሌ አይጋጩ እኛ አሁን በመሰረታዊነት ምንድነው የመጫዋቻ ቦታና ነፃ ሰው እንዴት እናገኛለን ነው የመጫዋቻ ቦታና ነፃ ሰው እንዴት ያ እሱ እንግዲህ ከፎርሜሽን ካቋቋም ጀምሮ ምናስባቸው ነገሮች አሉ ግን አሁን ተቃራኒ ቡድኖች ምንድነው ያደረጉ ያሉት ተቃራኒ ቡድኖች ያደረጉ ያሉት ነገር አንዱ የኛ ልጆች ጌሙን ከመቆጣጣራቸው በፊት ጌሙን ከመቆጣጣራቸው ማለት የራሳቸውንም ጓደኛ የተቃራኒ ተጫዋችንም ከማየታቸው በፊት ነው በፍጥነት ነው የመጡብህ ያሉት እንዳታይ ማለት ነው ጊዜ እንዳታገኝ ጓደኛህን እንዳትመርጥ የመጫዋቻ ቦታ እንዳታገኝ በፍጥነት ነው የመጡብህ ያሉት ያንን ነገር እንዳናጣ እኔ ኳስ ሲዝ ለምሳሌ ክፍት የመጫዋቻ ቦታ የት ጋር ያለው ነፃ ሰው የት ጋር ያለው የሚለውን ነገር ለማየት እንዳይ እንደ ቡድን ምን ሰራው ነገር አለ ያንን ለማመቻቸት ከተጫዋቾቹ ማቋቋም ከቅርጻቸው አንፃር ምን አረጋው ነገር አለ እንደገና ማርክ ያልተደረገውንም ሰው ከመጠቀም አንፃር ምን ሰራቸው ነገሮች አሉ ግን እንደዛም ሆኖ አሁን አንዳንድ ኳሶች እኛ ጋር ቆም ይበላሹትን ስታይ ተጫዋቾቹ በፍጥነት ላይቸው ላይ ሲመጡባቸውና እይታቸውን ሲገድቧቸው ነው የኛ ልጆች እይታቸውን ይጋድቧቸው ነው እይታቸው የተወሰነ እንዲሆን ያደርጋሉ ያኔ ኳሶች የመበላሸት ነገር አለባቸው ተቃራኒ ነው አሁን ቶሎ የሚመጣብህ ተቃራኒ ተጫዋች ቶሎ በመጣብህ ቁጥር አንተ ለዛ ነገር ቶሎ በፍጥነት ምላሽ መስጠት አለብህ ይሄን ነገር ማዳበር የግድ ነው ይሄን ነገር ቀድም ያልኩ እንደ ቡድን አንድ ተጫዋች ጊዜ እንዲያገኝ ጌሙን የሚያይበት የራሱን ጓደኛ የተቃራኒ ተጫዋች የሚያይበት ነገር ማግኘት እንዲችል እንደ ቡድን የምትሰራው ነገር አለ ግን ያም ሆኖ አንዳንድ ጊዜ ያ የተጠበቀው ቅርጽ ባልተጠበቀበት ሰዓት እንደ ቲም መጠበቅ ባልቻልንበት ሰዓት አንዳንድ ተጫዋች ለብቻው የሚጋለጥበት ጊዜ አለ ለብቻው አንዱ ለሰዎች በፍጥነት የሚመጡበት ጊዜ አለ ስለዚህ ይሄንን ለማዳበር እንደዚህ አይነት ስልጠናዎች ጥሩ ናቸው ያስፈልጋሉ ስለዚህ በስትሬት ፉትቦል አታምንም ስትሬት በሆነ ፉትቦል ቀጥተኛ በቀጥተኛ ኳስ ማለት ነው ቀጥተኛ ኳስ አሁን አብዛኞቹ ክለቦች ቀጥተኛ ኳስ ነው የሚጫወቱት አብዛኞቹ የአፍሪካ ሀገሮችም ተጋጣሚዎቻችን የኛ ቡድን ተጠቅ የሚሆነው በቀጥተኛ ኳስ ነው የሚጫወቱትና ቀጥተኛ ኳስ አንተ ቦታ ላይ ትርጉም ይለው ቀጥተኛ ኳስ እንትኑ ይወስነዋል ነው ብለው አንዳንድ ጊዜ ለምሳሌ በቀጥተኛ ኳሱ ስንት ሰዎች ናቸው የሚሳተፉት በአማካይ ስንት ሰው ይሳተፋል በቀጥተኛ ኳስ ውስጥ መጀመሪያ ኳስ ጨዋታ ራሱ ከታቀደበት ወይ ዲዛይን ከተደረገበት ነገር ስትነሳ 22 ተጫዋች ነው ያ በ22 ተጫዋች ሊሸፈን ይችላል ተብሎ ነው የታሰበው ህጉ ለምሳሌ ከ7 ተጫዋች ወንክ በታሽ ኮንክ ጨዋታው አይካሄድ አይደል ያ ሜዳ በ7 ተጫዋች ወይም ከዛ ባነሰ ቁጥር ሊሸፈን ይችላል ተብሎ ስለማይታሰብ ማለት ነው ስለዚህ 90 ደቂቃውን በብቃት ለመጨረስ ድካምን ባላንስ ማድረግ አለብህ ድካምን ባላንስ የምታደርገው ብዙ ሰዎች እንቅስቃሴ ውስጥ ተሳታፊ ሲሆኑ ነው 90 ደቂቃ በብቃት መጨረስ የምትችለው በቀጥተኛ ኳሶች ስትጫወት በአማካይ ስንት ሰው ነው እዛ ውስጥ የሚሳተፈው የተወሰኑ ሰዎች ከተወሰነ ደቂቃ በኋላ ከጌሙ ሊወጡብ ይችላሉ ከጌሙ ሊወጡብ ይችላሉ ስለ ጌም ውስጥ አሉ ግን የሉ በአካል አሉ ግን ተግባራዊ በሆነ ነገር ላይሳተፍ ይችላሉ ስለዚህ በቀጥተኛ ኳስ ለመጠቀም ጊዜው መቼ ነው የሚለውን ነገር ማወቅ ያስፈልጋል ያለበለዚያ በአብዛኛው ግን እንቅስቃሴውን ሂደቱን ባላንስ ባደረገ መልኩ ብዙ ሰዎች ተሳታፊ የሚሆኑበት ነገር ያስፈልጋል ያ ምንድነው ጥቅሙ ሲባል ድካምን ሼር ታረጋለህ 90 ደቂቃ የመጨረስ
ብቃት ይኖርሃል። እንደገና የተለያየ የመግቢያ ቦታዎች ታገኛለህ። ብዙ ቦታዎችን ባካለልከ ቁጥር የተለያየ በተቃራኒ ቡድን የተያዙ ቦታዎችን ያስለቀከ ነው የምትሄደው። ስለዚህ ባስተማማኝ የተጋጣሚን ጎል የምታገኝበት እድሎች ይኖራሉ። አቋቋምህም ራሱ ያስገድዳል። አሁን ከፎርሜሽን ስንነሳ ብዙ አይነት ፎርሜሽኖች አሉ። 1433 343 442 እየተባሉ ለምን እንደው በዛ ፎርም የምታቆማቸው ተጫዋቾች ምን ታሳቢ ያደርገ ነው? ታሳቢ የምታረገው ነገር እኮ ተጋጣሚ ሲመጣ ብቻ ያንን ቦታ መሄጃ እንዳያገኝ አይደለም፣ አንተም ስትሄድ እነዛ ሰዎችን ለመጠቀም ነው። ምንድነው የፎርሜሽኑ አላማ? ቀጥተኛ ኳስ መጫወት ለምን እንደዚህ ያደረደራቸው? ምንድነው እንደዚህ ፎርም ማድረግ የሚያስፈልገው? በመጫወት ሂደትም በመንጠቀም ሂደት ውስጥ ሜዳውን በአግባቡ ለመጠቀም ነው፣ ሜዳውን ለመዝጋት ነው። ስለዚህ ቀጥተኛ ኳስ የሚለው ነገር ጊዜ ሊኖረው ይችላል፣ ያንን የምትጠቀምበት ሁኔታው ሲፈቅዱበት። ግን እንደ መሰረታዊ ነገር ያንን ይዘ ለመግባት ቀጥተኛ ኳስ በመጀመሪያ ደረጃ እንትኑም አይፈቅድልን። ብዙ ጊዜ በቀጥተኛ ኳስ የሚሄዱ ኳሶች ይበላሻሉ ብዙ ጊዜ፣ ምክንያቱም ተጋጣሚን ፖዚሽኑን ለማስለቀቅ የሰራኸው ነገር የለም። ምናልባት በጣም ጉልበት ፍጥነት የሚጠይቅም ነገር እዛ ውስጥ ሊከሰት ይችላል። በቀጥተኛ ኳስ ስትጫወት ስፍራውን ያለቀቀ ሰው ነው የምታገኘው። ስለዚህ ያንሰ በፍጥነትም በጉልበትም በልጠህ መሄድ ግዴታ ውስጥ ልትገባ ትችላለህ። ግን እንዳልኩ ቅድም ካልኩ ከፎርሜሽኑም ከምንም ጋር ተያይዞ እንደ ቡድን ልጫወት ካልክ ግን በመጫወትም በመንጠቅም ሂደት ውስጥ ብዙ ሰዎችን ማሳተፉ አስፈላጊ ነው ብዬ ነው የማስበው። እንግዲህ ብዙ ሰዎች ስታሳትፍ ደግሞ ወደ ጎንም ወደ ፊትም ወደ ኋላም እየተጫወክ ብዙ ሰዎች የእንቅስቃሴው ተካፋይ እንዲሆኑ ማድረግ ግዴታ ነው ብዬ ነው የማስበው። እስከሚገባኝ ድረስ አንድ ነገር ጨዋታ የተጋጣሚ እንትን ይወስኗል ይባላል። ለምሳሌ አንተ የራስህ የሆነ ፎርሜሽን ይዘህ ነው የምትገባው፣ ግን ሜዳው ስትገባ የተጋጣሚ ቡድን አይተህ ነው የጨዋታ እንትን የምትቀይረው። የእናንተ ብዙ ጊዜ ተመሳሳይ ነው ይባላል። ለምሳሌ ያክል ይሄ ደግሞ ለብዙ ነገር እንዳጋለጣችሁ ሰምቻለሁ። ምክንያቱም አንዳንድ አሰልጣኞች ስጠይቃቸው ለምሳሌ ያክል የካሳይ ቡድን ምን ይዞ እንደሚገባ እናውቀዋለን፣ ስለዚህ እነሱን ከዛ ሜዳ እንዳይፈና ማፈን ነው፣ ከዛ በኋላ እኮ ስኮር አድርገህ ውጤት ማስቆጠር ነው ይላሉ። ይሄ ነገር ከሆነስ እናንተ በተመሳሳይ ጨዋታ መግባታችሁ እውነትም እንደተባለ ውጤት አሳጥቷችሁ ያውቃል?